ሰላም ሰላም፣ እንዴት ናችሁ? አከፋያ ከሰኔ ነጋጅቱ ከረዲሳ ፉድ አጃይባ ከነኩት እንስኝት ሱፈኒ ወን ሆጅታ ጅሩባ የኛ ታጃይባ ዳ ካለ ሰልባዳን ሆጅታማ ገሩ ባየሚያ ኩን ፉሊዳ ትማተሚራ ወን ግማ ቀበ ቆጳ ይከኑትዳ ማትሚ ንቀባ አኒ ገሩ ኦፊኮቲ ወን ተምበርባዱ ቆጴ ፈልዲ የፈልዴን ጅራ ወረዲ ራፍ ከስማ ወረዲ ራፍ ባየ በሬዳ ዳዋን ኩኒ ማለብስ የሮ ባይ ቆባቴ ሰዋን ትራተኒ ፍዩ አክዝቲን ሀጀተኒ ቶ ፈየደም ተኒ ባይ የበሬዳ ከና ፍዩ ሐመዱ ማቲ ጨቃሳ ኛ ታሪፍ ደጀ ዋለ ያደፍ ራ በረተኒ ቲ ፈየደም ቶ ወሮነ ዲራሌ ሸመረኔሌ ቲ ፈየደም ቶ እና ቱርቲ ጋሪ ነው ጂንጎራ ኒበርባቲ ስጅዴ ወንቶ ተያ ደጀሳ ማቲኒ ትማትም ይጣወል ማከንጅራ ትማትም ይጥቀም ጉርባት ይሳለው አንተይ ኩሬር ግብ ሻቴ ጥሙራ ሜቦጭ ወለት ላይ ይናል ይጥቃ እስኪ ተርጋ ማዘል እያዳ ሆኖ አፈነ ከይብ ሻቴ ጅራ ፉሊን ካን ቆጳይዳ ኛተ ደፌ ገኡ ኬሳ ፉሊን ባዬ ኛተ የሮጠን ስኒፍ ገኡ ደንደውዳ አሪፈት ዮ አሪፈተኒሌ ገነመ ሆጅ ደሙዳፍ ደደፍተኒ ሲኦፍተኒሌ ሆጅተኒ የሮጠን ጦሙረችውዳፍ ዋን አከ ፉሊ ባዬ ሰልባለች ኩሙል ቆጳይ ዋን ሆፍዩ ሰአቲ ዴራ ዋነም ፍለቱ ሂንቀቡ አዲገቲኒ ኦፊኮቲ ሽንኩርቲፍ ትማትም ትጎቹ በርባዴፍ መሌ ወንተነ በርባቼ ስዩ ሂንቀቡ ሰኒውማ አከስተርኖ በርባቼ ስዩ ጥቆማሚ ዋን ተኮተኮት ጎረኒ እቲ ፈየደቡን ደንዳማ ጀችው ለኛ ተከነቴ እና ዋን ባዬ የሮነማፍ ከበጆ ቀን ሲኒን ጀዳ እና እቲ ፈየደሙ እንደገቴና ዱመረቲ ወለድግ ነጀችው ዳማ መሆነ ይጋጥር ነው። እሺ አን ኦፊኮቲ ዋን ነምበር ባዱፍ ቃሪያ ወለን መኬንጅራ ትጎሬንጅራ ነምኒ ተኮተኮ ቃራ ንዳለታ አኩማ እቲ ፈየደም ተሊፍቲዮ ባይናን ፈየደም ተንተይ አኩማ እቲ በርባዴ ትጉረቹ ለንዴሱ ይቹዳ ዮባ ኢናን በርባዴ ታይ አኩማ ባይና ኛተ ከሰኒ ሰነት ለጀቹ ለፈለቲ ፈየደም ታኒ አሸወጥ ነው ዋና በርባቺ ሱ እቲ ጉዴን ጅራ ገሩ ነማ አሸቦ ባይ ይሄን በርባኔ ፍለ ወፍቴሳው አንቀቡፍ አኩማ ፈለቀብ ድልክ እቲ ፈየደም ትይቹዳ ዋው አከመከሚ ደኩ አከመከሚ አውማ ወሉማ ወጅን ቀመስና ማለት ፉሊን ይሮዲያቱ ዮካ ሻይ ዮካ ቡኒ ዲያቹ ቀባ ብራሂና ባሙ ከናፍዩ ኛታ አከስሚ ደኩ ሆጀጣቲ ደቂቃ ሙራሰ ግዱት ቁርሲ ከሳን ፈየደማን ሲኒን ጀዳ አልተኩተኩ ነማ በርባቸ ሰዋን ታይፍዩ እና ከነት ፈየደማ ከስቴን ቡና ወጅን ሞባ የሚደጋ ነመቴ ቶላ እና እቲ ፈየደማን ሲኒን ጀዳ ወሮኒ ኢሮባ ኢሆጂን ሲንጪን ቆሆጂቲ ኢሮ አሪፈታን ጅራ አልተኮ ተኮ ነማ መንጀቶ ቢየ ነማ ከነ ከሰቲ ደፍተኒ ኢሆጂቲ ቢየ አፍሮ ሰአቴን ሲን ሃንካኮ ከሰቲን ከነ ሆጀተኒ ቁርሲ ከሰኛተኒ ሀገቡ ከሰምባ ኡራ ቁርሲ ከሰኛተኒ አከሰቲን ግራ ሆጂ ከሰኒ ዴሙኒ ፍለታማ ዳንጀል አከኮቲ ሜወልማኑ ቀመፍኔ ሃይላሉ ላታ ከኔ ቢፈም ያታው ቂጣ ከናንኛ ደን ቂጣን ቢየከና ሜ
ይላሉ ወሉማን እዩ ቀምስነ ይላሉ ያያሉ ቆያ ወሉማን ዋው ባየሚያ ረብ ያላ ድፈየ ደማ